ከሆነ የጋራ መግባባት የሚፈልጉና የልዩነት መንስኤ የሆኑ ጉዳዮችን ለመፍታት ሀገራዊ የምክክር መድረክ ተግባራዊ ማድረግ የሚያስችለው አዋጅ ተዘጋጅቶና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት ከተደረገበት በኋላ ለሚመለከተው ቋሚ ኮሚቴ መመራቱ ይታወሳል። ለዝርዝር እይታ የቀረበለት የሕግ የፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴም በረቂቅ አዋጁ ላይ የተለያዩ የህብረተሰብ ክፍሎች አስተያየት እንዲሰጡበት ለውይይት አቅርቦ የተለያዩ ሀሳቦች ተነስተዋል። ነጻነት ከሰጠነው ላይ ቀር ሙሉ ነጻነቱን መስጠት ይኖርብናል የሚል እምነት አለን። በጀቱን ራሱ ኮሚሽኑ ወስኖ ልክ እንደ ሰብአዊ መብት ኮሚሽን፣ ልክ እንደ ኦዲተር ጄኔራል እዚው የተከበረው ምክር ቤት እያጸደቀለት መሄድ ቢችል። ዞሮ ዞሮ ፑልድ ፈንድ ነው፣ በአንድ ቋት ነው ሁሉም እንትን የሚለው። ግን ደግሞ አንጻራዊ ነጻነቱን እና ገለልተኝነቱን ለማስጠበቅ ማስቻይ ስለሆነ፣ ገንዘብ ሚኒስትር ደግሞ የአስፈጻሚው አካል አንድ ዊንግ ስለሆነ ከገንዘብ ሚኒስቴር ጋር ከሚደረግ ይልቅ ቴክኒካል ድጋፍ የሚያገኙ ባለሙያዎችን ራሱ ኮሚሽኑ እንዲቀጥር ነጻነቱ ተሰጥቶት በዛው አግባብ በጀቱን በዚሁ በምክር ቤት መጨረስ ቢችል የሚል ነው። የኢትዮጵያ አገራዊ የምክክር ኮሚሽን የተሰኘ ተቋም ለማቋቋም በተጀመረው ሂደት ረቂቅ አዋጁ ዝርዝር ጉዳዮችን አስቀምጧል። በተለይ ተቋሙን ለመምራት 11 ኮሚሽነሮች ይመረጣሉ የሚለው የረቂቅ አዋጁ ሀሳብ ከሀገራዊ ነባራዊ ሁኔታ አንጻር መቀነስ እንዳለበትም አስተያየት ሰጪዎቹ አንስተዋል። አልበዙም ወይ እነዚህ 11 ኮሚሽነሮች? እንደዚሁም የ11 ኮሚሽነሮች ተግባራቸው ምንድን ነው? አሁን ካለን የሰው ኃይል አንጻር፣ በጀት አንጻር እና በተወሰነ ቢቀነስ የሚል ሀሳብ አለኝ። እነዚህ የአገራዊ ምክክር ኮሚሽን ኮሚሽነሮች የአገልግሎት ዘመናቸውን ከጨረሱ በኋላ ለተወሰነ ሊሚትድ የሆነ አመት የትኛውም አይነት የመንግስት ስልጣን የፖለቲካ ስልጣንም ሊሆን ይችላል የሆነ የማይወስዱበት ኮሚትመንት መግባት የሚችሉበት አሰራር ሊዘረጋ የተሻለ ነው። ሶ የቀደመ ፖለቲካል አፊሌሽንን በቀጣይነት እንትን እንዳይል ለህዝቡ ለአጠቃላይ ለፕሮሰሱም ተአማኒነትን የሚፈጥር ስለሆነ ያኛው ቢጨመር የሚል አስተያየት ለመስጠት ነው። ሀገራዊ የምክክር መድረኩ ኢትዮጵያ በርካታ ችግሮቿን የምትሻገርበት እንደሚሆንም አስተያየት ሰጪዎቹ ያላቸውን እምነት ተናግረዋል። ነገር ግን የሚቋቋመው ኮሚሽን ስኬታማ እንዲሆን በጊዜ የተገደበ ኃላፊነት ሊሰጠው እንደሚገባም ተጠቁሟል። የአጭር የመካከለኛና የረጅም ጊዜ ስትራቴጂክ ፕላን አውጥቶ ይንቀሳቀስ ብንል ራሱ ከችግሩ ስፋት አንጻር ነው ሚኒመም 5 ዓመት እኔው አንድ የፓርላማ ዘመን እንደው ለሚቀጥለው ፓርላማ ዘመን ራሱ በአዲስ መንፈስ በአዲስ አሰራር ስርዓት ለሀገራችን ተስፋ የሚሆኑ የጋራ መግባባት የምንፈጥርበት ሁኔታ ይዘን የምንመጣበት ሁኔታ እና 3 ዓመት ስር ስታነቡት ወደ ስር ሪጂናል ዳያሎግ ራሱ መካሄድ አለበት ይላል። 11 ሪጅኖች አሉ፣ ክልላዊ መንግስታት አሉ። በእያንዳንዱ ራሱ መቼ አካሄዶ ይህንን የዳያሎግ የወጡትን ነጥቦች መፍትሄ ሀሳቦች ወደ መፍትሄ ለመመንዘር ምን ያህል ጊዜ በቀዋል የሚለውን ብናይ ጥሩ ነው። ስለዚህ 3 ዓመቱ በጣም አጭር ነው ባይ ነኝ። የተነሱት ሀሳቦች እንደ ግብአትነት ይወሰዳሉ ያሉት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የምክክር መድረኩ አካታች እንዲሆን በሰፊው ይሰራል ብለዋል። የተለያዩ ማህበረሰብ ክፍሎች መሳተፍ አለባቸው። የሚጎድል የሚቀር የኔ የሚለው ወኪል ያልተሳተፈበት ማህበረሰብ ክፍል መኖር የለበትም። ከተሜውም ከገጠርም ያለው ነጋዴው፣ አርሶ አደሩ፣ አርብቶ አደሩ፣ መምህሩ፣ ወጣቱ፣ አዛውንቱ፣ ሁሉም እኔን የሚመስል እኔን የሚወክል እዚህ ሂደት ውስጥ ተሳትፏል የሚለው መኖር አለበት። ነገር ግን ሁሉም 100 ሚሊዮኑም ሊሳተፍ ስለማይችል በወኪል በወኪል በኩል በተዘዋዋሪ ነው አካታችነቱ ሊረጋገጥ የሚችል። በቀጣይም መሰል የውይይት መድረኮች ተጠናክረው እንደሚቀጥሉም በውይይት መድረኩ ላይ ተጠቅሷል።